ትናንት የአፍሪካ ዋንጫ እንግዲህ ወጤት ቀደም ብለን እንዳነሳው አንተም የወጤት ድርቅ በጣም መጥቷል። የአፍሪካ ዋንጫ ስካውን ከተደረጉት 12 ጨዋታዎች እንግዲህ 10ሩ በአንድ ለባዶ ነው የተጠናቀቁት። በተመሳሳይ ትናንት የተደረጉት ጨዋታዎች እንዲሁ አንድ ለባዶ ነው ሶስቱም ጨዋታዎች የተጠናቀቁት። የቱኒዚያና ማሊ በጣም አነጋጋሪ የነበረው ጨዋታ እንግዲህ በማሊ አንድ ለባዶ አሸናፊነት ተጠናቋል። ኢብራሂማ ኮኔ ነው በፍጹም ቅጣት ምት ይሄን ጎል ወሳኛውን ጎል ማስቆጠር የቻለው። የ የማሊዎችን የጨዋታ እንግዲህ ሲመራ የነበረው የለቱ አልቢትር ዛምቢያ ኢንተርናሽናል አልቢትር ጃኒ ሲካዝዌ ጨዋታውን እንግዲህ ከመጠናቀቁ በፊት ሁለት ጊዜ የጨዋታው መጠናቀቂያ ፊሽካ ማሰማቱ በበርካታው ዘንድ መነጋገሪያ እንደሆነ ይታወቃል። በጨዋታው ላይ የነበሩት ውሳኔዎችም አሁን በጥርጣሬ እንዲታዩ አድርገዋቸዋል። 28 የሚደርሱ የጥፋት ውሳኔዎችን ሰጠው ነበር ቀይ ካርድን ጨምሮ 4 የሚደርሱ ቢጫ ካርዶችን እንዲሁም ደግሞ ለሁለቱም ክለቦች ፔናልቲዎችን ሰጠው ነበርና እነሱ ሁሉ ከ85ኛው ደቂቃ ላይ በማቋረጣቸው ምክንያት በጥርጣሬ እንዲታዩ ተደርጓል። እኒሁ አሰልጣኝ ከዚህ ቀደም በሙስና ተጠርጥረው ለሁለት አመታት ታግደው እንደነበረም ይታወቃልና ያው ትላንትና የሚያሳዩት ነገር እጅግ በጣም በጥርጣሬ እንዲታዩ አድርጓል። አዎ በትክክል ከዚህ ውሳኔ በኋላ እንግዲህ በርካቶች ይሄን ያነሱ ነው የሚገኙት። ግን በአፍሪካ መድረክ አሉ ከሚባሉ ዳኞች መካከል ደግሞ በግንባር ቀደምትነት ይጠቀሳል። የ2018ቱን የዓለም ዋንጫ መዳኘት ይችላሉ። የ2016ቱን የክለብ የዓለም ክለቦችን ሻምፒዮና መዳኘት የቻለ ትልቅ ዳኛ ነው። ገና የ42 አመት ዳኛ ነው። በዳኝነት እንግዲህ ወጣት የሚባል ነውና ግን ትላንት የወሰናቸው ውሳኔዎች ጥያቄ እንዲነሳበት ምክንያት ሆኗል። ሆኖ እንግዲህ ትናንት ይሄ አንድ ለባዶ ተጠናቋል። የጋምቢያና የሞሪታኒያ ጨዋታን በተመሳሳይ መልኩ እንግዲህ አንድ ለባዶ በሆነ ውጤት ተጠናቋል። ያው የቀድሞ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ የነበሩት ቶምስ ፌት ናቸው እንግዲህ ጋምቢያን እየመሩ የሚገኙት። ለሳቸው ግን መልካም የሚባል ነው አንድ ለባዶ በሆነ ውጤት ማሸነፋቸው። የአይቮሪኮስትና የኢኳቶሪያል ጊኒም ጨዋታ በተመሳሳይ መልኩ አንድ ለባዶ ነው የተጠናቀቀው። አይቮሪኮስት እንግዲህ በቀላሉ ታሸንፋለች ሲባል ነበር። ይሁን እንጂ አንድ ጎል ብቻ አስቆጥራ እንግዲህ ወሳኝ 3 ነጥብ ማግኘት ይችላለች። የስፓኒሽ ሱፐር ካፕ ትናንት ኤል ክላሲኮ በሳውዲ እንግዲህ ተጠባቂ ነበር የግማሽ ፍጻሜ ጨዋታ። በመደበኛው ጨዋታ በተጨማሪ ሰዓት እንግዲህ ሪያል ማድሪዶች 3-2 በሆነ ውጤት በማሸነፍ ወደ ፍጻሜ ማለፋቸውን አረጋግጧል። ባርሴሎና ላለፉት ተከታታይ 4 ጨዋታዎች በኤል ክላሲኮ ተሸንፈዋልና አሁን እንግዲህ የሪያል ማድሪድ የበላይነት በጣም ጎላ ብሎ እየታየ ይገኛል። ሪያል ማድሪዶች ናቸው ሶስቱንም እንግዲህ ቀዳሚ የነበሩት። በቪኒሺየስ ጁኒየር አማካኝነት ገና በ25ኛው ደቂቃ ጎሉን አስቆጠሩ። ከዛ ሉክ ዲዮንግ የባርሴሎናን ጎል በ41ኛው ደቂቃ ቻ መሆን ቻለ። ከዛ ካሪም ቤንዜማ በ72ኛው ደቂቃ መሪ ሆነ። አንሱ ፋቲ አቻ ሆነ። ከዛ ፌዴሪኮ ቫልቬርዴ በ98ኛው ደቂቃ ጎሉን አስቆጥሩ። እንግዲህ ሪያል ማድሪዶች አሁንም በዣቪም ዘመን እንግዲህ በአሰልጣኝነቱ ዘመን እንግዲህ የበላይነታቸውን ማሳየት ችሏል። ትናንት ባርሴሎናዎች ሙከራ ማድረግ ችሏል የሚችሉትን ሁሉ፣ በተለይ በኦስማን ዴምቤሌ በፔድሪና በአንሱ ፋቲ ሙከራዎችን ማድረግ ቢችሉም ሪያል ማድሪዶች አሁንም የበላይ መሆን ችሏል ከጨዋታ ጭምር ማለት ነው። ሌላኛው የሱፐር ካፕ ግማሽ ፍጻሜ ጨዋታ ዛሬ ምሽት ይደረጋል። የላሊጋው ሻምፒዮን የዲያጎ ሲሞኒ አትሌቲኮ ማድሪድ ከአትሌቲክ ቢልባኦ ጨዋታቸውን የሚያደርጉ ይሆናል። የጣሊያን ሱፐር ካፕን ትናንት ፍጻሜውን አግኝቷል። ኢንተር ሚላኖች የማታ ማታ እንግዲህ 2-1 በሆነ ውጤት በማሸነፍ ለተከታታይ ጊዜ ለስድስተኛ ጊዜ በአጠቃላይ የጣሊያን ሱፐር ካፕ ሻምፒዮን መሆናቸውን አረጋግጧል። ላውታሮ ማርቲኔዝ እና አሌክሲስ ሳንቼዝ ናቸው ሁለቱን የኢንተር ሚላን ጎሎች ማስቆጠር የቻሉት። ዩቬንቱሶች ቀዳሚ ነበሩ ጎል በማስቆጠሩ በኩል በዌስተን ማክኒ አማካኝነት። ይሁን እንጂ ውጤታቸው ማስጠበቅ አልቻሉም። በተለይ የአሌክሲስ ሳንቼዝ የቀድሞ የማንቸስተር ዩናይትድ እና የአርሰናል አጥቂ እንግዲህ በ121ኛው ደቂቃ ነው ይህ በጣም ለየት ያለ እና ትልቅ ስሜትን የሚፈጥነው ነው። በተለይ ለኢንተር ሚላኖች በጣም ምርጥ የሚባል ነው። የኮፓ ኢታሊያ ጨዋታዎች እንዲሁ ትናንት ተደርጎ ነበር። አታላንታ ቬኔሲያን 2-2 በሆነ ውጤት ማሸነፍ ችሏል። ዛሬ ምሽትም ይቀጥላል የኮፓ ኢታሊያ ጨዋታ። ናፖሊ ከፊዮሬንቲና ምሽት 2:00 ላይ በዲያጎ አርማንዶ ማራዶና ስቴዲየም ጨዋታቸውን ያደርጋሉ። ኤሲ ሚላን ከጄኖዋ እንዲሁ ምሽት 5:00 ላይ እንዲሁ ጨዋታቸውን የሚያደርጉ ይሆናል። የካረባው ካፕ የግማሽ ፍጻሜ ጨዋታ እንዲሁ ትናንት በጣም ተጠባቂ ነበረ። ቸልሲ አሁንም በስፐርስ ላይ የበላይነቱን ማሳየት ችሏል። ቸልሲዎች እንግዲህ በአንቶኒዮ ሩዲገር ብቸኛ ጎል 1-0 በሆነ ውጤት ማሸነፍ ችሏል። በመጀመሪያው ጨዋታ 2-0 በሆነ ውጤት ማሸነፋቸውን ተከትሎ በአጠቃላይ 3-0 በሆነ ውጤት እንግዲህ የቶማስ ቱሄል ቸልሲ ወደ ፍጻሜ ማለፉን አረጋግጧል። ዛሬ ምሽት የሊቨርፑልና የአርሰናል እንግዲህ የካራባው ካፕ ሌላው ግማሽ ፍጻሜ ጨዋታ ይጠበቃል። ምሽት 4:45 ሲል ነው የሚጀምረው ይሄ ጨዋታ። በእንግሊዝ ፕሪሚየር ሊግ በህዳር ወር ላይ በእንግሊዝ ፕሪሚየር ሊግ እና ላይ እንግዲህ ሊቨርፑልና አርሰናል
ተገናኝተው አርሰናል ሊቨርፑሎች 4 ለባዶ በሆነ ውጤት በሜዳቸው ማሸነፍ እንደቻሉን አስተዋውሳለን። እንዲሁም እንጂ ዛሬ ደሞ ሳላ ሳዲዮ ማኔና ናቢ ኬታን የመሳሰሉ ተጫዋቾች እንግዲህ በአፍሪካ ዋንጫ ምክንያት አይካተቱም። ፒየር ኤመሪክ ኦባሚያንግ፣ ኒኮላስ ፔፔ፣ ቶማስ ፓርቴና ሞሐመድ ኤልነኒም በተመሳሳይ መልኩ በአርሰናል በኩል በዛሬው በምሽቱ ጨዋታ የማይኖሩ ተጫዋቾች ናቸው። በጉዳት ምክንያት እንደ ኤሚል ስሚዝሮው እና ግራኒት ጃካ በአርሰናል በኩል የማይኖሩ ሲሆን በሊቨርፑል በኩል መልካሙ ነገር እንግዲህ ትሬንት አሌክሳንደር አርኖልድ እና አሊሰን ቤከር በዛሬው ጨዋታ ላይ ለሊቨርፑል አገልግሎት የሚሰጡ ተጫዋቾች ናቸው። በእንግሊዝ ፕሪሚየር ሊግ ትናንት ምሽት አንድ ጨዋታ ተደርጎ ዌስት ሃም ዩናይትድ በለንደን ስቴዲየም ኖርዊች ሲቲን 2-0 በሆነ ውጤት ማሸነፍ ችሏል። ተሳታፊዎቹ ስፖርታዊ መረጃዎች እነዚህን ይመስላሉ።